እንስተልን የኢትዮፊደል.com ተከታታዮች በዚህ ዝግጅት የማቀርብላችሁ የኢትዮጵያ አገር ኳስ ታሪክ ፈርጦች ከሚባሉት ውስጥ አንዱ የሆነውን አሸናፊ ግርማ ነው። በልጅነት በቀጭን ተክለሰውነቱ የናቆትን ሁሉ አሳፍሮ ዛሬ በአገራችን የእግር ኳስ ታሪክ ውስጥ ትልቅ ምዕራፍን ለመጻፍ የቻለ የእግር ኳስ ጥበበኛ ነው። አሸናፊ ግርማ የኢትዮጵያ ወጣቶች ብሔራዊ ቡድን የአርጀንቲናውን የዓለም እግር ኳስ ዋንጫ እንዲቀላቀል ያደረገ በተሰለፈባቸው ውድድሮች ሁሉ በሙሉ አገራዊ ስሜት በመጫወት ለተተኪው ትውልድ አርአያ የሆነ ነው። የአሸናፊ ግርማን የህይወት ታሪክ የሚዳስሰው ዶክመንተሪ ፊልም ከአሸዋ ሜዳ እስከ አርጀንቲና ይሰኛል። ከልጅነት ኳስ ከጀመረበት የድሬዳዋው አሸዋ ሜዳ እስከ አርጀንቲናው የዓለም ዋንጫ የአሸናፊን የህይወት ጉዞ የሚያስቃኝ ነው። ፊልሙ በናሆም ሬከርድስ አማካይነት በቶሮንቶ ዳንኤል ስፔክትረም አዳራሽ ታይቷል። ከፊልሙ ቀደም ብሎ ታዋቂው ኢትዮጵያዊ የስፖርት ጋዜጠኛ ዮናስ ኃይለ መስቀል ለአሸናፊ ግርማ አንዳንድ ጥያቄዎችን አቅርቦለት ነበር። ያው ዛሬ እዚህ ተገኘነው በኢትዮጵያ እግር ኳስ ታሪክ በተለይ በዓለም ደረጃ በዓለም ዋንጫ በመሳተፍና የሀገሩን በመምራት እጅግ ታሪካዊ ተሳትፎ ያለው አንድ እግር ኳስ ተጫዋች በመሃላችን ይገኛል። አሸናፊ ግርማ ነው። የሱን ዶክመንተሪ ፊልም ለመመልከት ነው የመጣ ነው። አሸናፊ ግርማ ወደ መድረክ ጋብዛለሁ። በመጀመሪያ አሸናፊ እንኳን ወደ ካናዳ በሰላም መጣ። እንዴት አገኘው ካናዳ? ያው እንኳን ደህና ቆያችሁኝ። ያው በጥሩ ሁኔታ ነው ያገኘሁት እና ሁሉም ኢትዮጵያዊ በጥሩ ሁኔታ እየተከባከበ ነው። በጣም ደስ ብሎኛል። ደስ ይላል። ከእናንተ ስላንተ ያው ብዙ የእግር ኳስ ህይወት አለ። በክለብ ደረጃ በብሔራዊ ቡድን ደረጃ ብዙ ያሳለፍከው ነገር አለ። ነገር ግን ያው በተለይ የሰው የሚያስታውሰው የአርጀንቲናውን የብሔራዊ ቡድን ተሳትፎ ነው እና እስኪ ስለዚያ የተወሰነ ነገር አስታውሰን። ምን ይመስል ነበር ተሳትፎ? በዓለም ዋንጫ ኢትዮጵያ በአምበልነት መምራት፣ በዛ መልኩ መሳተፍ፣ ከነ አርያሎ ጋር የመሳሰሉ ታላላቅ ተጫዋቾች ጋር መጫወት ምን አይነት ስሜት ነበረው? አዎ ያው የእግር ኳስ ትልቁ ግብ ዓለም ዋንጫ መጫወት ነው። ያንን ከጓደኞቼ ጋር ከህዝቡ ጋር ሆነን አሳክተናል እና እዛ ቲም ላይ በአሁኑ ሰዓት ላይ አሁን ባየር ሙኒክ የሚጫወተው ሮበር ነበር። ከሆላንድ ስንጫወት እነ ቫንደርባልት ሳቪዮላ ምናምን ነበሩ እና ጥሩ ጊዜ ነበረ። ደስ የሚል ጊዜ ነው። ያው በእግር ኳሱ የሀገራችን አለማደግ እና ትልቅ አለመሆን እኛን ትልቅ ቦታ አላደረሰንም እንጂ የተወሰኑ ተጫዋቾች ፕሮፌሽናል ተጠይቀን ነበር። እኔም በዛን ሰዓት ባርሴሎናዎች አናግሬ ነበር። ግን ያው የእግር ኳሱ አለማደግ እንድንወጣ አላደረገም። አሁንም ኢትዮጵያ ውስጥ ታዳጊዎች ላይ በተለይ ወጣቶች ላይ ብዙ ነገር እየሰራ እንደሆነ አውቃለሁ። ምናልባት በቀጣይ ምንድን ነው ከኢትዮጵያ እግር ኳስ ጋር የምታስበው ነገር? ከእንግዲህ በኋላ በተጫዋችነት ባይሆንም እቅድ ምንድን ነው? ያው የምን መነሻ እንግዲህ ተተኪው ትውልድ ነው። ወጣቶች ላይ ስትሰራ ነው ለውጥ ማምጣት የምትችለው እና ወደፊትም ጥሩ ተምሬ በእግር ኳስ ባለኝ ኤክስፔሪንስ ላይ የተወሰኑ ነገሮች ጨምሬ ታዳጊና ወጣቶች ላይ ትልቅ ነገር የመስራት አላማና ፕላን ነው ያለኝ። እሺ፣ አመሰግናለሁ። በመጨረሻ ልትል የምትፈልገው ነገር ካለ ድልስ? አዎ፣ ያው ጥሪያችንን አክብራችሁ እዚህ የተገኛችሁ ወንድሞቼ፣ እናንተም እንድታቁኝ እኔም እንዳውቃችሁ ላደረገልኝ እግዚአብሔር ትልቅ ምስጋና አቀርባለሁ። እዚህ በመገኘታችሁ እኔን አክብራችሁ በእግዚአብሔር ስም ከልብ አመሰግናለሁ። ይሄም ፊልም እንደዚህ እንዲታይ ስፖንሰር ላደረጉ ለሶራ፣ ለሬንዴቡ፣ ለአቶ ተክሌ እንዲሁም
እንዲሁም ከጎን የሆናችሁ ሁሉ አጠቃላይ ድጋፍ ለማድረግ ብዙዎችን በስሜት ወጥሮ ይዞ የቆየው ዶክመንተሪ ፊልም ታይቶ ሲያበቃ አሸናፊ ዳግም ወደ መድረክ በመምጣት ተመልካቹንና ባለውለታዎቹን አመስግኗል። ትልቁን መሰናክል ያለፈ ነው የሆነ ቦታ ላይ እንደርሰውላ ሁላችንንም እግዚአብሔር የተሻለ ቦታ ላይ እንዲያደርሰን መልካም ፍቃዱ ይሁን ለወጣቱ ትልቅ መልእክት ለማስተላለፍ ነው ይሄንን ምክንያት አድርጎ በህይወቴ ውስጥ ማለት ነው ይሄንን ቀን ይሄንን ጊዜ አገኛለሁ ብዬ አላሰብኩም ከኛ በላይ ግን ለኛ የሚያስብልን እግዚአብሔር አለና እግዚአብሔር ከእናንተ ጋር በሞገሱ እዚህ ጋር ሙሉ አርቆ ስላቆመኝና እናንተ መልካም ሰዎች ስላገናኘኝ የእግዚአብሔር ፍቃድ ነው እችን ቀን እግዚአብሔር ስለፈቀደልኝ ያገኘዋችሁ የተገናኘነውና ቤተሰባ የሆነ እንቀጥላለን የሚሉበታለን ከልብ በጣም ከልብ እግዚአብሔር ስም አመሰግናለሁ። ያሸናፊ ወዳጆች አሹ የኳሳዋቂ በባህሪውም ምስጉን እንደሆነና ለሌሎች ተተኪ ተጫዋቾች ብዙ ትምርትን የሚሰጥ እንደሆነ ተናግሯል። አሸናፊን ከፊልሙ ይታ በኋላ ለኢትዮፊደል.com አነጋግሬዋለሁ። እነሆ አሸናፊ ግርማን በጣም ነው ማመሰግነ ለኢትዮፊደል.com ቃደ ምልልስ ለማድረግ ፈቃደኛ በመሆነ እዚ ዛሬ ዶክመንተሪ ከታየ በኋላ ነው ተገናኘ ነው ምንድነው የተሰማው? ያው እኔ በጣም ደስ ብሎኛል። ያው እዚህም ያሉ ኢትዮጵያውያን እኔን አክብረው እዚ ተገኝተው አብረን በመሆናችን በጣም ደስ ብሎኛልና ትልቅ ደስታ ነው የተሰማው። ይሄንን ዶክመንተሪ እንግዲህ ለስንተኛ ጊዜ አይተዋል አንተ ራስህ? ያው እኔ አሁን ሳይው ለ ከሲጀመር ጀምሮ ኤዲት ሲደረግ ጀምሮ ስለሆነ ከ50 ጊዜ ያላነሰ ይቻላል። በየጊዜው ባየው ቁጥር ምንድነው የሚፈጠረው ስሜት? በየጊዜው ባየው ቁጥር ያቺ ሪጎሪስ እቺ ያለቀስኳት ነገር በጣም ነው እንትን የምትለኝና እንዲህ ሆኛለሁ እንዴ እንደዚህ እስከመሆን ደርሻለሁ ብዬ ራሴን ጠይቀዋለሁና ያቺ ሪሆሪ የሳትኳት ፓርት በጣም ነው በቃ ውስጤን የምትነካኝ። አዎ በጣም ይረብሻል። ከግብጽ ጋር የነበረውና ከግብጽ ጨዋታ የነበረው ብዙዎቹም እዚህ ተመልካቾች ያው በሐዘን ትንሻንታቸውን ሲደፉ ምናምን አይተን በጣም አርስቱ እንግዲህ ከአሸዋ ሜዳ እስከ አርጀንቲና ነው የሚለው ላንተ በልብ የቀረው አሸዋ ሜዳ ነው አርጀንቲና ነው በተለይ አሸዋ ሜዳ ነው? ያው ሁሉ ጊዜ በልብ የሚቀረው መነሻው ነው። መነሻ አሸዋ ሜዳ ስለሆነ በልብ ውስጥ የቀረው አሸዋ ሜዳ ነው። እንዴት ነው ግርኳስ እንዴት እንደጀመርክ እንግዲህ አይተናል በልጅነት ቤተሰቦች ምን ያህል ግርኳስ ፍቅር እንዳለ ሁሉ ያው ዶክመንተሪው ላይ ተናግረውታል። ግን አንተ ለመጀመሪያ ጊዜ እንደ ኳስ ተጫዋች ሆናለሁ ብለህ ያሰብክበት ቀን እንዴት መቼ ነው ታስተዋሰዋለህ? አው ያው እኔ ከፍ ካልኩ ጀምሮ በጨርቅ ኳስ መጫወት ከጀመርኩ ጀምሮ ኳስ ተጫዋች ሆናለሁ ብዬ ነው የማስበውና እግዚአብሔርም ፈቅዶልኝ ከሰፈራን ስጪ እዚህ ዓለም ዋንጫ ድረስ መጫወቴ በቃ በጣም ነው የሚገርመኝና ሞር አስቤው የተሳካልኝ ስራ ነው ብዬ ብናገር ይሄንን ዶክመንተሪ በኢትዮጵያ ውጪ በተለያየ ቦታ ያሳየው ነው ወይ ከዚህ ከካናዳ ሌላ? አዎ አሁን ለመጀመሪያ ጊዜ ነው ካናዳ ላይ ያሳየው። እንደ እግዚአብሔር ፍቃድ ደግሞ ወደፊት ያው ይቀጥላል የሚል እምነት አለኝ።
ያንንም ለወጣቱ ለማስገንዘብ ነው ይሄንን ዶክመንተሪ ፊልም እንዲወጣ ያደረኩት። ከኛ ከኔ በፊት በጣም ብዙ ትልልቅ ተጫዋቾች ነበሩ ታሪካቸውን እንዲ ለማስቀመጥ አልታደሉ። ግን እንደሚቻል አሁን ለሚፈጠረው ወጣት መጥፎም ሊሆን ይችላል ጥሩም ሊሆን ይችላል አስተምረህ ለማለፍና ታሪክ በእንደዚህ በፊልም መልክና በመጽሐፍ መልክ እንዲቀመጥ ማድረጉ በራሱ ጥሩ ነውና ከዚህ ቀደም ብሎ መጽሐፍ አለኝ ባዮግራፊ መጽሐፍና ደስ ይላል ማለት እነኚህ ነገሮች እግዚአብሔር ፈቅዶ መሳካታቸው እኔ በምክንያት መሆኔ በጣም ደስ ይለኛል። በጣም ስምትወደው የእግር ኳስ ዝማሪ አለ የደጋፊዎች ቀድምም ስትል ነበር አንተ ደጋፊን በጣም ታከብራለ። በጣም እምወደው ያው የእግር ኳስ ዝማሪ አለ ረጅም አመት እኔ ያው በኳስ ተጫዋችነቴ ቡና ውስጥ ነው ሞር ብዙ ያሳለፍኩትና አይ ሲሳቡ ቡና ገበያ አደገኛ አይ ሲሳቡ ቡና ገበያ አደገኛ የሚለው ዘፈን ነው ደስ የሚለኝ። በብሔራዊ ቡድን ደግሞ ያው እንዳለ ህዝቡ አትነሳሞይ አትነሳሞይ ይሄ ባንዲራ ያንተ አይደለም ወይ ሚሉ ዜማዎች በጣም ደስ ይለኛል። በጣም ስሜት የሚከሰከስ ነው ደስ ይለኛል። ቀደም ዶክመንተሪውም ላይ ስንመለከት አባትህ አንተ ሜካኒክ እንድትሆን ነበር የሚፈልጉት ኳስ ተጫዋች እንድትሆን አይፈልጉም ነበር። ሜካኒክነት ጭራሽ አልሞከርክም? ማካኒክነት ጭራሽ አልሞከርኩም። እሄድና ኦሎ ብቻ ተለቅልቄ ነው በመጣው ጋራጅ አልኩልኝ መስለው አባቴ ማለት ነው። ልጅ ኳስ ተጫዋች እንዲሆን ነው የምትፈልገው አንተስ? ልጅ ያው እግዚአብሔር የፈቀደለትን እንዲሆን ነው ግን ሞር በሱ ኢንተረስት እንዲሄድ ነው የምፈልገው። ለምን ሁላችንም የራሳችን የሆነ ጸጋ አለን ከእግዚአብሔር የሚሰጠንና እሱ በልጅነቱ የሚፈልገውን ነገር ሞር እንዲሆን ነው የምፈልገው። በእኔ ፍላጎት የሚሆን ነገር ስላልሆነ ቢሆን ደስ ይለኛል ግን እሱ ያለውን ታለንት እኔ አላውቀውም ካሁኑ። ወደዚህ ወደ ካናዳ እስከምትመጣ ድረስ አሰልጣኝ ነበርክ? የህፃናቶች አካዳሚ አሰልጣኝ አሰልጥን ነበር። ከዚህ በኋላ ምንድን ነው ፕላን? ከዚህ በኋላ ያው ባለኝ ኤክስፒሪየንስ ላይ ትምህርት ተምሬ ጥሩ እውቀት ኖሮኝ ህፃናቶችን የተሻሉ ቦታ እንዲደርሱ በእግር ኳሱ ለማስተማርና ለማሰልጠን ነው። ኢትዮጵያ እግር ኳስ ሻምፒዮና በመንግስታት በጣም ደስተኛ ነው። ሁለቱ የጋዜጣ ተሸላሚዎች ናቸው። ሻምፒዮን ተሸላሚ እኩል አብረው የተሸለሙ ናቸው። ቀነኒሳ ደረጀና አሸናፊ እውነት ነኛው በቀምሳይ በጣም እንዴት ነበር ያሹ ዶክመንተሪ አይተኸዋል? ያሹ ዶክመንተሪ በጣም ደስ ይላል። እውነትም ለሚመጣው ትውልድ የሚሰጥ ትልቅ ትምህርት ነው። በዛሬው ዕለት ባደረጋችሁት ዝግጅት ደግሞ በጣም ሞር ደስ ብሎናል። ላልነበሩ ሰዎችና ላላዩ ሰዎች ይሄን ነገር በተለያየ ሚዲያ በማስተላለፍ ጥሩ ትምህርት ይደርሳል ብዬ ገምታለሁ። አሹ በጣም ጎበዝ ተጫዋች ነው። አሹ እንዳየነው ዶክመንታሪው ላይ ከአሸዋ ሜዳን የተነሳው እዚህ ደረጃ ላይ ደርሷል። አሁን ደግሞ በዚህ በካናዳ ውስጥ ላደረገልን ዶክመንታሪ ፊልሞችና አንዳንድ ገለጻዎች በህብረት ሁላችንም በኮሚቴ መንገድ እንደምንረዳው ተስፋ እናደርጋለን። ኢትዮጵያን ኳስ ተጫዋቾችም ለደጋፊዎችም ተስተላልፈው ካለ እግር ኳስ ቲም ወርክ ነው፣ የቲም ስራ ነው፣ የግሩፕ ስራ ነውና ሁሉም ሰው መተሳሰብ አለበት እና ወጣቱ በተለይ የተሻለ ደረጃ በተሰጠው ችሎታ መድረስ ይችላልና ራሱን አላስፈላጊ ነገሮች እየጠበቀ ነገ የተሻለ ቦታ ላይ ለመድረስና አልፎ ተርፎ አውሮፓ ላይ በመጫወት ትልቅ ክብርም ትልቅ ዝናም ማትረፍ ይችላል። በህይወትም ቤተሰብንም አገርንም መጥቀም ይችላልና ለዛ ደረጃ ለመድረስ ጸንተውና ተክተው ቢሰሩ መልካም ነው። ከኛ በፊት በጣም ትልልቅና በጣም ጥሩ ተጫዋቾች ነበሩ በእኛም ጊዜ ነበሩ አሁንም አሉ። ሞርገን አሁን ወጣቶች ላይ እየተሰራ አይደለምና ተተኪዎች የሉ ሜዳዎችም የሉ መታየው የሜዳ ችግር አለ። ወጣቱ የት ወጥቶ እንደሚጫወት እግር ኳስ ግራ ገብቶታል እና ማዘውተሪያ ቦታዎች ቢስፋፉና ሜዳዎች
ቢሳፉ ተተኪ ወጣቱ ይጫወት ስቴዲየም ገብታ ደግፎ ነበር። በጣም የሱ ደጋፊ ነበርኩኝ። እሱ ክለብ በቀየረበት ሰዓት እኔም ቀየረ ነበር። በጣም ደስ የሚለው ነገር ከቡና ወደ ከመድን ወደ ቡና ሲሄድ አብረን ነይር ነው ሲመለስም አብረን ተመልሰናል። ማለትም በሱ ስራ አብረን ተሽጠናል ተለውጠናል ማለት ነው። እና በጣም ደስ ይላል። ሻማን ኢንተርቴይንመንት እዚህ አሸናፊን ግርማን ዶክመንተሪ ካየሁ በኋላ ነው ያገኘውና የመጀመሪያ ጊዜ ነው ይሄንን ፊልም? አዎ የመጀመሪያ ጊዜ ነው። እንዴት ቻሉ ግን የመጀመሪያ ጊዜ ነው? ምንድን ነው የተሰማኝ? በጣም በጣም ደስታ የተሰማኝ ቦታው ላይ ያለው ሁሉ ነው እስኪ መስለኝ ድረስ ተደስቼው ታውት ጥሩ ዶክመንተሪ እየሰራ በጣም በጣም ደስተኛ ነኝ። የአሸናፊ ግርማን በጣም የምታስታውሰው ጨዋታ አለ? ራስ ስቴዲየም ገብተህ ያየኸው? ስቴዲየም ገብቼ ያየሁት ያየነውን ሊጎሪ የሳተበትን አጋጣሚ ሆኖ ኢትዮጵያ ነበርኩ ለቫኬሽን ማለት ከዚህ የሄድኩበት ሰዓት ነው። ጥሩ ጨዋታ ነበረ። ያ ሊጎሪ መሳቱ ህዝቡ ቢያሳዝነው እንደ ትዝታ ግን እናስታውሰዋል። አሁን ነገርከው በጣም እንደተናደድኩ። አዎ በጣም በጣም ካገኘሁ በኋላ በጣም ከሚገባው በላይ ኳስ ተጫዋች ነህ አንተም ያውቃለሁ። ለቶሮንቶ ከተማ ተጫውታለህ። ካሸናፊ ምንድን ነው አንድ ነገር ወስዳለሁ ብትለው? ካሸናፊ ማማቶስዶ ነገር የለም። ሲጀመር እኔ ካሸናፊ ጋር እግዚአብሔር ፈቅዶ አንድ ቀን እንደዚህም ሆኖ ኳስ ብንቀባበል ደስቷናችሁ በመጫወት አይደለም ዝም ብሎ ኳስ ብንቀባበል ቆመን ሰፈር ስንጫወት እንዳደግ ነው። ኳስ ሰጥቼው ኳስ ቢመልስልኝ ለኔ ክብር ምንም በቃ አንገናኝም። ኳስ አሸናፊን አንስተህ ስለ ኳስ ሲወራ የተለየ ነገር ውስጥ ያለው እና በቃ እሱን ቀን ጠብቃል እሱም ጨዋታ አለው እያለ ነው ከእግዚአብሔር ጋር ስንግል። አንተ ከምትደግፈው ቡድን በተቃራኒ ተጫውቶ አሸናፊ ያናደደ ቀናል? የለም በፍጹም። የቡና ደጋፊ ነበር። ቡና ነበር ሲጫወት የነበረው ለቡናም ነው የደሞ። ስለዚህ ደስተኛ ነኝ በጣም። Thank you all. Yeah, በእርግጥ አሸናፊ አገር ቤት ነው። አየዋለሁ፣ ደጋፊው ነኝ። ያው ኳስም እንደሚችል በጣም አውቃለሁ። ያው እኔ በሌላ ስፖርት በሆነም ኳሶቹን እከታተላለሁ። ስፖርት ያው አንድ ነውና ወደ ቦክስ ነው። አንተ? እኔ ቦክስ ነኝ። አሸናፊ አንም የኢትዮጵያ ህዝብ ስለ አሸናፊ የሚናገር ነው። አሹ ኳስ ያውቃል በጣም። አሁን ደግሞ እዚህ ተገናኘ ሲላል። አሁን ደግሞ ወደፊት የኛን ልጆች ኢትዮጵያውያኖችን እንደዚሁ በስፖርት እያሰነጠለ ትልቅ ደረጃ እንደሚያደርሳቸው እርግጠኛ ነኝ። ለቶሮንቶ የኢትዮጵያ ቲም ትጫወታል? እንደ እግዚአብሔር ፈቃድ ያው ኢትዮጵያ ስለሆነ ኢትዮጵያ ለቶሮንቶ ቡድን መጫወት አይቀርም። ጫወታ አለ። በጣም አመሰግናለሁ። እኔም በጣም አመሰግናለሁ። አዎ አዳራሹም እንደ ሙሽሮቹ አምሮበታል። ከዳርስ ከዳር በተዋበ ዴኮሬሽን ተንቆጥቆጦ አይንን ይስባል። የዚህ ሁሉ ውበት ቀማሪው ደግሞ ጂ ዌዲንግ ዴኮሬሽን እና ፍሎራል ዲዛይንስ ነው። ጂ ዴኮሬሽን ያስጌጠው አዳራሽ ሲገቡ ልቦ በደስታ ይሞላል። መድረኩን የሚያስውቡ ባክድሮፕስ እና መብራቶች፣ ሙሽሮችን ከነሞገሳቸው የሚያሳዩ የሙሽራ ወንበሮች፣ የሻምፔኝ ብርጭቆዎች፣ ባህላዊና ዘመናዊ ወንበሮች፣ የጠረጴዛ አልባሳትና ዲዛይኖችን
ጂዲኮር እንዳምሮቶ ያቀርባል። በሙሽሪት እጅ ሲታዩ የሚያምሩ በጠረጴዛ የሚቀመጡ የተለያዩ የአበባ ዲዛይኖችን እየሰራ ጂዲኮር ዝግጅቱን ያሳምራል። ለሙሽሮችና አጃቢዎቻቸው የሚመጥን ሊመዚን ያቀርብልዎታል። የሰርግ መኪናውን በዲኮሬሽን ያሳምርልዎታል። ከኢትዮጵያ እስከ ሰሜን አሜሪካ ዝነኛ የሆነው ጂዲኮር ለማንኛውም ዝግጅቱ ከመኪና ዲኮሬሽን እስከ አዳራሽ ማስጌጥ የልቦን ያደርሳል። ሰርጎን ሰርግ ለማድረግ ጂ ዌዲንግ ዲኮሬሽን እና ፍላወርስ ጋር በ647 606 5265 ወይንም 647 783 3415 ይደውሉ። ጂ ዌዲንግ ዲኮሬሽን እና ፍሎራል ዲዛይንስ ከቶሮንቶ ካናዳ።